በተባበሩት መንግስታት ድርጅት የሰብአዊ መብት ቀን በዓለም አቀፍ ደረጃ ለ75ኛ ጊዜ ተከብሯል። ያለፉት 3 ዓመታት ከፍተኛ የሰብአዊ መብት ጥሰቶች በተፈጸሙባት ትግራይ ላይም እኩል መብትና ክብር ለሁሉም በሚል መሪ ሐሳብ ሲከበር ጥናታዊ ጽሑፍ ላይ የተመሰረተ ውይይትም ተካሂዷል። ጥናታዊ ጽሑፉን ያቀረቡት በመቀለ ዩኒቨርሲቲ የሕግ ምሁር ተባባሪ ፕሮፌሰር ገብረ መስቀል ኃይሉ የሰላም ስምምነቱ አፈጻጸምና የሰብአዊ መብቶች አያያዝ ላይ በተለየ ፌዴራል መንግስት ግዴታውን እየተወጣ እንዳልሆነ ገልጿል። ዲዲአርና የከባድ መሳሪያ ርክክብ በስምምነቱ መሰረት በተወሰነ መልኩም ቢሆን ተከናውኗል። አብሮ መከናወን የነበረበት የውጭና የውስጥ ወራሪ ኃይሎች ከትግራይ ማስወጣት ነው። ስምምነቱ የሚደነቅ ነገር አለው። ይሁን እንጂ እስካሁን ወራሪ ኃይሎች ከትግራይ ሉዓላዊ ግዛት አልወጡም። ይህ ደግሞ የዜጎች ህይወት አደጋ ላይ እንዲወድቅ አድርጓል። በተለይም የተፈናቃዮች ህይወት በከፍተኛ ደረጃ እንዲቃወስ አድርጎታል። በሚሊዮኖች የሚቆጠሩ ዜጎች በመጠለያ ጣቢያ አስከፊ ጊዜም እያሳለፉ ይገኛሉ። የሚበላ ያላቸውም በዚህም ለሞት ተጋልጠው ይገኛሉ። በመድረኩም የፕሪቶሪያው ስምምነት አስመልክቶ ምሁራን ጥናታዊ ጽሑፍ ያቀረቡ ሲሆን በዚህም የውይይቱ ዓላማ ምን ይመስል የሚለውን የመድረኩ ተሳታፊዎች እንዲህ ይገልጹታል። በሰብአዊ መብት ዙሪያ አጠቃላይ ሀሳቦችን መቀያየርና ያለውን የሰብአዊ መብትኛ ዓመቱን መሰረት በማድረግ የፕሪቶሪያ አግሪመንት ተብሎ የሚታወቀውን መሰረት በማድረግ ያለው እንደምታ ምን ይመስላል የሚል የሀሳብ ልውውጥ ለማድረግ የተዘጋጀ መድረክ ነው። 75ኛው ዓመት በዓል የሚመለከት ነው። ከዚህ ጋር በተያያዘ ደግሞ የፕሪቶሪያ ስምምነት አተገባበርና ውጤት የተፈጸሙና ያልተፈጸሙትን የስምምነት አካላቶች የሆኑትን ከሰብአዊ መብቶች አኳያ የሴቶች መብት አኳያ ስንወያይ ነበረ እስካሁን ማለት ነው። በትግራይ ህዝብና መንግስት በኩል የፕሪቶሪያው ስምምነት ለመፈጸም በቁርጠኝነት እየሰሩ እንደሚገኙና በፌዴራል መንግስት በኩል ግን ወራሪ ኃይሎች ከትግራይ ሉዓላዊ ግዛት ባለማውጣቱና ተፈናቃዮች ወደ ቀያቸው ባለመመለሱ ከፍተኛ ችግር ፈጥሯል ሲሉ ምሁራኑ ይገልጻሉ። አሁን ከአፈጻጸሙ ጋር በተገናኘ ያየን እንደሆነ ከትግራይ በኩል የሚጠበቀው ምንድን ነበር፣ ከፌዴራል በኩል የሚጠበቀው ምንድን ነበር የሚለውን ማየት በጣም አስፈላጊ ነው የሚሆነው። ስለዚህ በትግራይ በኩል መፈጸም የነበረባቸው እና ያልተፈጸሙ የምንላቸው ነገሮች አሁን ኦልሞስት የሉም ማለት ይቻላል። ከዛ ቀጥሎ ያሉት ነገሮች ግን በዋነኛነት ከፌዴራል መንግስት የሚጠበቁ ነገሮች ናቸው። ለምሳሌ የተፈናቀለ ወገኖችን ወደ ነበረበት ቦታ የመመለስ ጉዳይ የመጀመሪያ ስራ ትግራይ ወደ ነበረበት የግዛት ስርዓት መመለስ መቻል አለበት። በዋነኛነት የፌዴራል ጋቨርንመንት ስራ ነው የሚሆነው። በዚህ መሰረት ያንን ባለመሰራት ምክንያት የተፈናቀሉ ወገኖች ወደ ቦታቸው ለመመለስ አልተቻለም ማለት ነው። ከዛ በዘለለ እስካሁን ብዙ ውጤቶች ያላገኛሉ። የውጭና የውስጥ ኃይሎች ከትግራይ ክልል እንዲወጡ የስምምነቶች አካል ነበሩና እስካሁን አልተተገበረም። ፌዴራል መንግስትም በዚህ ዙሪያ የወሰደው እርምጃ የለም። ሰው እየተገደለ ነው። ሴቶች እየተደፈሩ ነው። መሰረታዊ የሆኑ መብቶችም ያላገኙበት ሁኔታ ነው ያለውና በጣም በአስቸጋሪ ሁኔታ ነው ያለው። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኦፊሰር ፋውንድ ኢሶማ በበኩላቸው በትግራይ የተፈጸሙ ከፍተኛ የሰብአዊ መብት ጥሰቶች ፍትህና ተጠያቂነት ማረጋገጥ ቁልፍ ጉዳይ መሆኑ ገልጸዋል። Accountability is very key in our work. በሽግግር ፍትህ ሂደት ውስጥ ተጠያቂነት እንዲረጋገጥ የስራችን ቁልፍ ጉዳይ ነው። በጦርነት የተጎዱ ዜጎች ፍትህ እንዲያገኙ መንግስት መስራት አለበት። የኛ ምክረ ሐሳብም ያ ነው። ፍትህና ተጠያቂነት እንዲረጋገጥ ደግሞ ሁሉን አቀፍ የሆነ አሰራር ያስፈልጋል። ምክንያቱም ተጠያቂነት ካልተረጋገጠም ጦርነትን እንደማበረታታት ነው የሚቆጠረው። የተጠያቂነት ጉዳይ መንግስት አቃፊ በሆነ መንገድ እንዲሰራበትም መልእክቴን ማስተላለፍ እፈልጋለሁ።